يوغا መጻፎች አንብ ነበር ካልከስኩኝ ተንክራተስኩ ይሄን ማድ ምዝምቀምስ ከሆነ ታብዳለ ደህነት ግን እየተማርኩኝ ያለ የፍች ወረቀት ደረሰኝ እኔ ፈትቻለሁኝ ሰዎች ግን አግቢ ይያሉ ፕሬሸር ያረጉኛል ስሜ ሀብታም ይባላል በዚህ በክርስቲያን ውስጥ በላቪን አክሽን ቲም ውስጥ አገለግላለሁ ጌታ ያረገልኝ ነገር እኔ ህይወቴ በጣም አስከፊ በሆኑ አስቸጋሪ በሆኑ ሁኔታዎች ውስጥ ነበሩ ግን እግዚአብሔር ከ 2013 ህዳር አካባቢ በሲኤምቲቪ የእግዚአብሔር ፓስተር ያስተማረ ያለው ትምህርት ነበር ዛሬ ዘሩ ሊዘራ ወጣ ሲዘራም በጭንጫ መሬት ላይ በመልካም መሬት ላይ እንደውም በመልካም መሬት ላይ ተዘራም 30ም 60ም 100ም ፍሬ ያፈራል ያለ ያስተማረ ነበር በዛን ወቅት ሲያስተምር በርግጥ ከናቴ ጋር ነበርኩኝና ብዙ ቻናሎችን ተከታተላለች ግን ያኔ በጣም ልቤ እዛ ላይ አረፈና አይኑ እኔ በቃ ይሄን እዚህ በክርስቲያን ወሰጂኝ አልኳት እሷ አንድ ቀን መጣ ነበር መጀመሪያ ቀን ማለት ነውና የነበርኩበት ሁኔታ በጣም ከባድ ነበር ለኒራሴ በጣም ይከብደኝ ነበር የተለያዩ መንፈሳዊ መጻፎችን አነብ ነበር እና ከነዛ ጋር ኮኔክሽኖች ነበሩኝ በባድ የሆኑ ጓደኞች ነበሩኝ ምናምን ነገርና በዛ ሁኔታ ውስጥ ያለው በዛ ቃል ምክንያት ወደዚህ ቤተክርስቲያን መምጣት ሆነልኝ ከዛም 2013 ታህሳስ 2 ቀን ነጻ ወጣሁኝ እግዚአብሔር ረዳኝ እና በዛ ሁኔታ ውስጥ ያለው ከሁለት ሳምንት በኋላ በተመሳሳይ ሁኔታ ውስጥና ሲቹዌሽን ውስጥ ከነዛ ከባድቆን ጓደኞቼ ጋር ሄንግ ማድረግ ስጀምር ሊዝራሊ እግዚአብሔር ተናገረኝ ማድ በተቀመጠበት ሁኔታ ውስጥ ማለት ነውና ተነስ ውጣ ይሄን ማድ ምዝምቀምስ ከሆነ ታብዳለ የሚል ቃል ወደ ውስጥ ይመጣ በዛ ሰዓት ተነስቼ ወጣው ወዴት እንደምሄድ እንኳን አላቅም ነበር ተንከራተትኩኝ በቃ ታክሲዎች ውስጥ ቁጭ ብዬ ማልቀስ ባዶነት ተሰማኝ እንደዛ ጊዜ ተሰምቶኝ አያውቅም አለቀስኩኝ ተንከራተትኩኝ ከዛ ግን እንዲሁ ከታክሲ ውስጥ እየሄድኩኝ ወደዚህ ቤተክርስቲያን መጣሁ ፓስተር ቁሜ ያኔ የነበሩና ያስተማሩ ነበር ቁጭ ብዬ መጽሐፍ ቅዱስ እያነበብኩ በቃ ጣለኝ ጌታን ተቀበልኩኝ በዛ ሁኔታ ማለት ነውና በዛኑ ሰዓት ወሰንኩ ደህነት ለመማር ወሰንኩ ራሄል አስተማረችን በዛ ተማርኩኝ ማለት ነውና ልክ ትምህርት መማር ስጀምር ግን ከባለቤቴ ጋር ከልጅነት ጀምሮ የምንተዋወቀው ከኔ ልክ ዩኒቨርሲቲ በመመረቅበት አመት ነው ወደ ጋብቻ የሚገባ ነው ከዛም እሷም በውጭ ሀገር ስትኖር ስለነበር ተመልሳ ሄዳ ነበር ከዛም ልጅ ወለደች መገናኘት አልቻለም ኮቪድም ገባ እና ያ ርቀት እና እሷን ኮሚኒኬት ማድረግ አልቻለም ነበር ደህነት ግን እየተማርን ያለ የፍች ወረቀት ደረሰኝ በጣም ሚስ ኮሚኒኬሽኖች ነበሩን እኔ የምለው ነገር አይገባትም አትረዳኝም እኔም እሷ የምትናገረው ነገር እኔ ጋር በቃ ዌል በሆነ ሁኔታ እኔ ጋር ሚሴጅ ዋይደርስ ሰው በጣም ፋይቲንግ ውስጥ ነበርን ከዛ ፍች ደረሰኝ ከዛ አርብ ቀን ነው ፓስተር ወረቀት ይዤ መጣሁ ፓስተር ጸለየልኝ በየጊዜው ባርባርብ ልጄና እሷን ይዤ በፎቶ ላይ አጸልይ ነበር ከዛ ሁለት ዓመት ያህል ሳንነጋገር ቆየን ግን ጌታ ረዳን ባለፈው ሰጁላይ ጀምሮ መነጋገር ጀመርን ዛሬ ይኸው እግዚአብሔር ልጄና ባለቤቴን ማየት ሆኖልኛል አምስቱ ልጅ
ተደረገልኝ እኔ በጣም ብዙ መስከራቸው ነገሮች አሉ እጅግ በጣም ብዙ ይሄ ነው ለኔ ግሙሉ የሆነው መስከረነቴ በጣም ብዙ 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 የምላቹ ብዙ አለኝ እኔ እዚህ በተክርስቲያን ከመጣው ጀምሮ የሆነልኝ ነገር እጅግ በጣም ብዙ ነው ያው አሁን ልጅን ማየት ሆነልኛል ከአመታቶች በኋላ በዛን ወቅት የዮጋ መጽሐፎችን አነብ ነበር ከዛ ስፒሪቹዋል መጽሐፎችም አሉት ኤክሰርሳይዝ በስተጀርባ ማለት ነው እንደገና አንዳንድ መከተላቸው የመንፈሳዊ ቲቺንጎች አሉ የህንድ ቲቺንጎች ማለት ነው እንደ ሳይንስ እና መንፈሳዊውን ኮኔክት አድርጎ የሚያስተምሩ መጽሐፎች አሉ ስለ ሰቨን ስፕሪትስ እና ሰቨን ሪሊጂየሱና ሁሉም ተመሳሳይ ናቸው የሚል አመለካከት ያላቸው ቲቺንጎች አሉ እንደ የተለያዩ ቲቺንጎች አሉ እዚህ አሁን ኤክስፕረስ ባደረገው ጥሩ ያልሆኑ ግን እነዛን ቲቺንጎች ከተላቸው ነበር አዎ ታህሳስ 2 ቀን ነጻ ወጣሁ ሰላም ጽዮን እባላለሁ እኔ የምናገረው እንዴት ወደ ንግግሩ እንደገባን ከሁለት አመት በኋላ ነው ፌብሩዋሪ አካባቢ ነውና ብዙ ኦንላይን የጋብቻ ትምህርት አስተማሪዎችን ሰማ ነበር ከነኛ መሃል አንደኛው ፓስተር ቻሬ ነበር እና ለጥያቄዎቻችሁ መልስ የሚል ፕሮግራም አዘጋጅቶ ነበርና አንዷ ሴት ጥያቄ ጠየቀች እኔ ፈትቻለሁኝ ሰዎች ግን አግቢ ይያሉ ፕሬሸር ያደርጉኛልና ምን ላድርግ ብላ ስጠይቀው የፈታሹን ባል አግቢው አላት ያ እና እንደዛ ሲላት ለኔ ነው የተናገረኝ ያህል ነው የተሰማኝ ከዛ በፊት አላቀውም ነበር ፓስተር ቻሬን ስለሱ ምንም ማቀው ነገር አልነበረም ከዛን ቀን በኋላ ግን ኦልሞስት በቃ ቁጭ ብዬ እሱን ትምህርቶች ነበር የምሰማው እና ያን ቀን የተናገረው ነገር ከውስጥ ያልጠፋም ስተኛ አብሮኝ ነው ስነሳ አብሮኝ ነው ስራ ቦታ አብሮኝ ነው እና ከዛም በኋላ በቃ ከሱ ጋር ማውራት ጀመርን በዛ ሁኔታ ነው እኔና እሱ አብረን ኮኔክት ማድረግ የጀመርነው ማለት ነው እና እዚህ ላይ ደርሰናል በጣም ደስተኛ ነኝ እና እግዚአብሔርን አመስግኑልኝ